ሰላም ጤና ይስጥልኝ ውድ የኤምቲቪ ተመልካቾች እንደምን አላችሁ? ይህ ከእናንተው የመረጃ ምንጭ የሚተላለፍላችሁ ዜናችን ነው። አብራችሁን ቆዩ። በቀዳሚነት አበይት ዜናዎችን እናስደምጣችሁ። የፋኖ መሪ የሆነው መቶ አለቃ ማስረሻ ሰጤ ለመንግስት ቁጣን ያዘለ ጥብቅ ማስጠንቀቂያ ሰጥቷል። በሰፊው ተመልክተናል፣ የምንመለስበት ይሆናል። ሌላው ደግሞ ህሊናን የሚፈታተን የተባለ አስደንጋጭ ሪፖርት ይፋ ሆኗል። ለመሆኑ ይህ ሪፖርት ምንድን ነው? በዘገባችን ተመልክተናል። ሌላው ደግሞ የዋልድባ መነኮሳት የድረሱልን ጥሪ እያሰሙ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በመንግስት የጸጥታ ኃይሎች የሚፈጸመው ግድያ ግራ እንዳጋባው ተናግሯል። እነዚህን ጨምሮ ሌሎችንም ወቅታዊና መደመጥ ያለባቸውን ጥብቅ የሆኑ ዜናዎችን ይዘናል። እኔ ኃይለ ኢየሱስ ዘውዱ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። እናንተም እስከ ፍጻሜው አብራችሁን ቆዩ። በቅድሚያም በአማራ ክልል የተለያዩ አካባቢዎች በኮማንድ ፖስት ስም መንግስት የሚፈልጋቸውን ኃይሎች በተለይም ፋኖን ትጥቅ የማስፈታት እንቅስቃሴ ተጀምሯል። በዚህም መሰረት በጓጉሳ ሽኩዳድ ወረዳና በቲሊሊ ከተማ አስተዳደር በተጣለ ኮማንድ ፖስት ላይ 13 ክልከላዎች የተደረጉ ሲሆን ሁሎችንም በቅደም ተከተል እናስደምጣችኋለን። በዚህም መሰረት በጓጉሳ ሽኩዳድ ወረዳና በቲሊሊ ከተማ አስተዳደር በተጣለ ኮማንድ ፖስት ላይ 13 ክልከላዎች ተደርገዋል። ተጨማሪ አለን። በአማራ ክልል የተለያዩ አካባቢዎች በኮማንድ ፖስት ስም መንግስት የሚፈልጋቸውን ኃይሎች በተለይም ፋኖን ትጥቅ የማስፈታት እንቅስቃሴውን ጀምሯል። በዚህም መሰረት በጓጉሳ ሽኩዳድ ወረዳና በቲሊሊ ከተማ አስተዳደር በተጣለ ኮማንድ ፖስት ላይ 13 ክልከላዎች የተደረጉ ሲሆን አንደኛውና የመጀመሪያ የተባለው በኢ መደበኛ አደረጃጀት የሚደረጉ ስልጠናዎችና አደረጃጀቶችን መፍጠር የተከለከለ ነው የሚል ሲሆን፣ ይህ ደግሞ ፋኖ ማሰልጠን የሚባል ነገር የለም የሚለውንም ያካትታል። ሁለተኛ፣ ደላላዎችን በተመለከተ ከዳኞች ከመንግስት ኃይሎች ጋር ግንኙነት አድርጋለሁ በሚል በከብት ሽያጭ የተሰረቁ ከብቶችን በመደለል አላስፈላጊ ተግባር ተሳትፎ መገኘት የተከለከለ ነው። ሶስተኛ፣ በስራ ላይ ያለውንም ሆነ በአዋጅ ውድቅ የተደረገውን ወታደራዊ አልባሳት ለብሶ መገኘት የተከለከለ ነው። አራተኛ፣ ህገወጥ የጥይት ተኩስን በተመለከተ በማንኛውም ቦታ ማለትም በሰርግ፣ በለቅሶ፣ በተለያዩ ቦታዎች መተኮስና የህዝብን ሰላም መንሳት ፈጽሞ የተከለከለ መሆኑንና ከዚህ ጋር ተያይዞ ማንኛውም ቦታና ሰዓት በህገወጥ ተኩስ ሲተኮስ የተገኘ መሳሪያ ውርስ ሆኖ በህግ የሚጠየቅ መሆኑን፣ አምስተኛ፣ ማንኛውም ሰው ወንጀለኛን ወይንም ተጠርጣሪን የደበቀና ሽፋን የሆነ ህጋዊ እርምጃ ይወሰድበታል፣ የኦፕሬሽን አካልም ይሆናል። ስድስተኛ፣ ከተፈቀደላቸው አካላት በስተቀር በሃይማኖት ተቋማት፣ በተለያዩ ህዝባዊ በዓላት እንዲሁም በሐዘን ቦታዎች፣ በህዝብ መገልገያ ተቋማትና በየትኛውም ቦታ የጦር መሳሪያ ይዞ መገኘት የተከለከለ መሆኑን፣ ሰባተኛ፣ ማንኛውም የአካባቢው ማህበረሰብ ከጸጥታ ኃይሉ ጋር ተቀናጅቶ አካባቢውን መጠበቅ ግዴታው መሆኑን፣ ስምንተኛ፣ ሁለቱ አስተዳደሮች ማለትም የጓጉሳ ሽኩዳድ ወረዳ አስተዳደርና የቲሊሊ ከተማ አስተዳደር ሳይፈቅዱ ማንኛውንም አይነት ስብሰባ ማድረግ የተከለከለ ነው። ዘጠነኛ፣ በወንጀል የተጠረጠሩ ግለሰቦች በሰላማዊ መንገድ እጅ የማይሰጡ ከሆነ የጸጥታ ኃይሉ የኃይል እርምጃ ሊወስድ ይችላል። ከጸጥታ ኃይሉ ጋር የተኩስ ልውውጥ ማድረግ የተከለከለ ነው። የተኩስ ልውውጥ ከፍቶ እርምጃ የሚወሰድበት የወንጀል ተጠርጣሪ፣ ተባባሪና ወንጀለኛን አሳልፎ አልሰጥም ያለ አካል ላይ ለሚደርሰው ችግር ኃላፊነታቸውን ራሳቸው የሚወስዱ መሆኑን፣ አስረኛ፣ ማንኛውም ግለሰብ የጸጥታ አካላት ለሚጠይቁት ጥያቄ
ያለምንም ቅድመ ሁኔታ የመተባበር ግዴታ አለበት። 11ኛ ከግንቦት 6 ቀን 2014 ዓመተ ምህረት ጀምሮ በጓጉሳ ሽኩዳድ ወረዳና በቲሊሊ ከተማ አስተዳደር በየትኛውም አካባቢ ከተፈቀደላቸው የጸጥታ አካላት በስተቀር ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ሌሊቱ 11 ሰዓት መንቀሳቀስ የተከለከለ መሆኑን፣ 12ኛ ከሀገር አቋራጭ የጭነት መኪኖች የመንግስት የጸጥታ አካላት የሚንቀሳቀሱባቸው መኪናዎችና አምቡላንሶች ውጪ ሌሎች ተሽከርካሪዎች ከምሽቱ 3 ሰዓት እስከ ሌሊቱ 11 ሰዓት እንቅስቃሴ ማድረግ የተከለከለ መሆኑን፣ 13ኛ በመጨረሻ ላይ ለጠላት ኃይሉ መረጃን አሳልፎ መስጠት በሕግ የተከለከለ መሆኑን የጓጉሳ ሽኩዳድ ወረዳ የጸጥታው ምክር ቤት ክልከላዎችን አውጥቷል። ስለሆነም የትኛውም ግለሰብ፣ ቡድን፣ ድርጅት፣ ተቋማት፣ የመንግስት አመራሮች፣ የመንግስት ሰራተኞችና ልዩ ልዩ የህብረተሰብ ክፍሎች ለክልከላው ተፈጻሚነት የበኩላቸውን እንዲወጡ ምክር ቤቱ ያሳስባል ሲልም ነው የጓጉሳ ሽኩዳድ ወረዳ ኮሚኒኬሽን መረጃውን ያጋራው። ይሁን እንጂ ፋኑን ትጥቅ ለማስፈታት መሞከር ደም አፋሳሽ እልቂት ያመጣል፣ እንዳትሞክሩት ሲል ደግሞ የፋኖ መሪ የሆነው መቶ አለቃ ማስረሻ ሰጤ ከሪፖርተር ጋዜጣ የእንግሊዘኛው አምድ ጋር በነበረው ቆይታ ተናግሯል። የኦሮሞ ፖለቲከኞች ኦሮሚያ ክልልን ለታጠቀው ኦነግ ሸኔ አስረክበው አውቶኖመስ ቀጠና ቢፈጥሩም ልባቸው ግን በአማራ ክልል የታጠቁ ኃይሎች በሚሏቸው ላይ ነው። ይሄ ለምን ይመስላችኋል ሲል የጠየቀው መቶ አለቃ ማስረሻ አክሎም ፋኖ በከበባ ውስጥ ያለው የአማራ ህዝብ መድህን ነው። አማራ በአሸባሪዎቹ ኦነግ ሸኔና በህወሓት በኦነግ ብልጽግናና በብአዴን ብልጽግና እንዲሁም በሱዳን ተስፋፊዎች ከበባ ውስጥ ወድቋል። ይሄ ከበባ የሚሰበረው ደግሞ በፋኖነት ነው ሲል ብርቱ የሆነ ወቀሳውን እና ትችቱን ሰንዝሯል። ፋኖን ትጥቅ ለማስፈታት መሞከር ደም አፋሳሽ እልቂት ያመጣል፣ ፋኖንም በኦነግ ብልጽግና አሊያም በብአዴን ብልጽግና ስር ለማስገባት መጣርም ከፍተኛ ችግር ያስከትላል፣ እንዳትሞክሩትም ሲል ነው ያስጠነቀቀው ፋኖ መቶ አለቃ ማስረሻ ሰጤ። የአማራ ክልል 10 ዩኒቨርሲቲዎች ከማዕከላዊ ስታቲስቲክስ ባለስልጣን ጋር ያካሄዱትን ጥናት ይፋ አድርገዋል። በዚህም መሰረት አሸባሪው የትግራይ ወራሪ ኃይል በቆየባቸው የአማራ ክልል አካባቢዎች ከ828,000 በላይ በሚሆኑ ወገኖች ላይ ጥቃት ማድረሱን ተገልጿል። ተጨማሪ አለን። የአማራ ክልል 10 ዩኒቨርሲቲዎች ከማዕከላዊ ስታቲስቲክስ ባለስልጣን ጋር ያካሄዱትን ጥናት ይፋ አድርገዋል። በዚህም መሰረት አሸባሪው የትግራይ ወራሪ ኃይል በቆየባቸው የአማራ ክልል አካባቢዎች ከ828,000 በላይ በሚሆኑ ወገኖች ላይ ቀጥታ ጉዳት አድርሷል። ከ288 ቢሊዮን ብር በላይ የሚገመት ቁሳዊ ውድመት ማድረሱም በጥናቱ ይፋ ሆኗል። አሸባሪው የትግራይ ወራሪ ቡድን በወረራቸው የአማራ ክልል አካባቢዎች ያደረሰውን ሰብአዊና ቁሳዊ ውድመት የሚያሳይ ጥቅል ጥናት መጠናቀቁን የጥናት ቡድኑ አስታውቋል። የጥናት ቡድኑ የመጨረሻ የጥናት ውጤት አስመልክቶ አጥኚ ቡድኑ መግለጫ ሰጥቷል። የአማራ ክልል በሽብር ቡድኑ የደረሰውን አጠቃላይ ሰብአዊና ቁሳዊ ውድመት ሲያስጠና መቆየቱ ይታወቃል። በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረምና በክልሉ የሚገኙ 10 ዩኒቨርሲቲዎች ተመራማሪዎች የተሳተፉበት ጥናት ነው ዛሬ ይፋ የሆነው። በጥናት ውጤቱ ጋዜጣዊ መግለጫው የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንትና በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም ፕሬዝዳንት ዶክተር ታፈረ መላኩ ጥናቱ ሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳቶች ላይ የደረሰውን ጉዳት ያካተተ ነው ብለዋል። የተጠቃለለው የጥናት ውጤት የአሸባሪው ቡድን በወረራ ይዟቸው በነበረበት ወቅት ውድመት የደረሰባቸው 8 ዞኖችን ያካተተ ስለመሆኑም ተናግረዋል። በጥናቱ መሰረትም በአጠቃላይ 828,862 የሚሆኑ ሰዎች ላይ ቀጥታ ጉዳት ደርሷል ነው የተባለው። ጉዳት ከደረሰባቸው መካከልም 409,178 የሚሆኑት ሴቶች ናቸው። የደረሰውን የስነ ልቦና ስብራትና ጫና ሳይጨምር 24,236 የሚሆኑ ሰዎች በተለያየ መንገድ የሰብአዊ ጉዳት ደርሶባቸዋል። በጦርነቱ ምንም አይነት ቀጥታ ተሳትፎ የሌላቸው ንጹሃን ሰዎች ግድያ፣
ድብደባ አስገድዶ መድፈርና ሌሎችም ሰብአዊ ጉዳት ተፈጽሞባቸዋል ተብሏል። አሸባሪው የትግራይ ወራሪ ኃይል በወራ በያዛቸው አካባቢዎች ንጹሃን ዜጎችን እያፈነ ወደማይታወቅ ቦታዎች ይወስድ እንደነበር በጥናቱ ተረጋግጧል። በመሆኑም 7460 ዜጎች በኃይል ታፍነው በመወሰዳቸው የት እንዳሉ አድራሻቸው አልታወቀም። በ1782 ሴቶች ላይ ያስገድዶ መድፈር ወንጀል እንደተፈጸመ ነው ይፋ የተደረገው። የንጹሃን ዜጎች የጥናጥል ግድያና የጅምላ ጭፍጨፋን በተመለከተም የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሃን ዜጎችን በጥናጥል ገድሏል፣ የጅምላ ጭፍጨፋዎች አካሂዷል። በጥናቱ 6985 የሚሆኑ ንጹሃን ዜጎች በጦርነቱ ምንም አይነት ተሳትፎ ሳይኖራቸው ተገድለዋል። ከነዚህ መካከለም 1797 ንጹሃን ዜጎች በጅምላ ተጨፍጭፈዋል። በተለይ በጭና ቀወት 2 የጅምላ መቃብር፣ መንዝ ጌራ 2 የጅምላ መቃብር፣ አንጾቂያ ገምዛ 6 የጅምላ መቃብር፣ በአጋምሳ በኮምቦልቻና በመርሳ የተፈጸሙት የጅምላ ግድያዎች በአብነት ይጠቀሳሉ። በተጨማሪም በጅምላ ከተገደሉት 6985 ውስጥ 2808 የተረሸኑ፣ 579 በድብደባ የሞቱ መሆናቸውም ተመላክቷል። ቁሳዊ ጉዳትን በተመለከተም ወራሪው ቡድን በቤተሰብ ጥሪት መንግስታዊና መንግስታዊ ባልሆኑ ተቋማት ላይ፣ በድርጅቶችና በመሰረተ ልማቶች ላይ መጠነ ሰፊ ጉዳት አድርሷልም ነው የተባለው በጥናቱ። በገንዘብ ሲተመንም ከ288 ቢሊዮን 16 ሚሊዮን ብር በላይ ነው ተብሏል። ከዚህም 9 ቢሊዮን ብር በላይ የሚሆነው ጉዳት የደረሰው በቤትና በቤት ውስጥ ንብረቶች ላይ ነው ተብሏል። ጥናቱ በትምህርት በጤና ተቋማትና በሌሎችም ተቋማት ላይ የደረሰውን ውድመት አካቷል። ይሁንና ባጋጠመው የመረጃ መሰብሰብ ችግር በክልሉ ያሉ ውድመት የደረሰባቸው ያልተካተቱ የፌደራል ተቋማት መኖራቸውም ተመላክቷል። ይህ የጥናት ውጤት የጥናት ቡድኑ በደረሰባቸው እንጂ አሁንም በወራሪው ቡድን ቁጥጥር ስር ያሉ አካባቢዎችን ያላካተተ መሆኑም ተመላክቷል። ለአምስት ወራት ያክል በፈጀው ጥናት የአማራ ክልል ዩኒቨርሲቲዎች፣ የክልሉ መንግስትና የማዕከላዊ ስታቲስቲክስ ኤጀንሲ ተሳትፈውበታልም ነው የተባለው። የትግራይ ወራሪ ኃይል በዋልድባ መነኮሳትና መነኮሲያት ሰቅጣጭ ግፍ እየፈጸመ መሆኑን አባቶች ያደረሱን መረጃ ይጠቁማል። ወራሪውና አሸባሪው ቡድን በዋልድባ ገዳም አብረንታት መድኃኔዓለም ህርመት ቤት በገቡ መናንያን ላይ ሳይቀር ለጆሮ ሰቅጣጭ የሆነ ግድያ እየፈጸመ እንደሚገኝ የእምነቱ አባቶች አስረድተዋል። ሰሞኑን አባ ሰይፈ የሚባሉትን መነኩሴ የትግራይ ወራሪ ኃይል በዋልድባ መነኮሳትና መነኮሲያት ሰቅጣጭ ግፍ እየፈጸመ መሆኑን አባቶች ለሚዲያችን ያደረሱን መረጃ አረጋግጧል። ወራሪውና አሸባሪው ቡድን በዋልድባ ገዳም አበረታንት መድኃኔዓለም ህርመት ቤት በገቡ መናንያን ላይ ሳይቀር ለጆሮ ሰቅጣጭ የሆነ ግድያ እየፈጸመ እንደሚገኝ የእምነቱ አባቶች አስረድተዋል። ሰሞኑን አባ ሰይፈ የሚባሉትን መነኩሴ የትግራይ ወራሪ ቡድን በዘግናኝ ሁኔታ ገድሏቸዋልም ነው የተባለው። አባ ሰይፈ የተባሉትን አባት ወራሪ ቡድን እጅና እግራቸውን እንዲሁም አንገታቸውን በመቁረጥ በዘግናኝ ሁኔታ ከገደለ በኋላ ቀሪ አስክሬናቸውን በገመድ አስሮ መጎተቱን አባቶች በሐዘን በተወጋ ልብ ሲቃ በሚተናነቀው ድምፅ የግፏኑን መረጃ አድርሰዋል። በመጨረሻም ጨካኙና አረመኔው ቡድን የአባ ሰይፈን አስክሬን እንዳይቀበር ወደ ገደል ወሮሮ መጣሉን እንዲሁም የዱር አራዊት ይብላው በማለት መከልከሉን የአባቶች መረጃ የግፏኑን ልክ አገልጧል። በተመሳሳይ አባ ወልደ ጊዮርጊስ የተባሉ አባት በጨካኙ ቡድን ክፉኛ ተደብድበው በስቃይ ላይ እንደሚገኙም ተነግሯል። ክፉኛ የተደበደቡትን አባ ወልደ ጊዮርጊስ የተባሉትን መነኩሴ አባቶች በጨለማ ተሸክመው በመውሰድ ከጠላት ነፃ በሆነ ቦታ ሕክምና ላይ እንደሚገኙም መረጃው ያስረዳል። አሸባሪውና ወራሪው የትግራይ ኃይል በዋልድባ አባቶችና እናቶች ላይ እየፈጸመ ያለው ግፍ ተባብሶ ቀጥሏል። የገዳሙ ንዋየ ቅድሳት እየተመዘበሩ ናቸው። የገዳሙ ጥንታውያን ቅርሶች እየተዘረፉ ነው። የገዳሙ ከብቶች እየታረዱ ለመንጋ ወራሪ ተዋጊ ቀለብ እየዋሉ መሆናቸውን የእምነቱ አባቶች
አክለው አስረድተዋል። አባቶቹ በይ አማንያን ሃይማኖት እየጠፋ ነው፣ ጥንታዊ የዋልድባ ገዳም እየረከሰ ነው፣ መነኮሳትና መነኮሲያት እየተሰቃዩ ነውና ገዳሙም መናንያንም ጨርሰን ከመጥፋታችን በፊት መንግስትም ህዝብም ይድረስልን ሲሉ የድረሱልን ጥሪ አስተላልፈዋል። በተያያዘ ዜና በዋልድባ ገዳምና አካባቢው የትግራይ ወራሪ ኃይል በርካታ ቁጥር ያለው አሸባሪ ኃይል እያሰፈረ እንደሚገኝም ተረጋግጧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መንግስት የፖለቲካ እንቅስቃሴዎችንና ሀገሪቱን በአግባቡ መምራት ባለመቻሉ ኢትዮጵያ ወደ ጦርነት እንደገባች ገልጾ በቀጣይ የኢትዮጵያ እጣ ፈንታ ሊሆኑ ይችላሉ ያላቸውን አራት ቢሆኖችን አቅርቧል። ፓርቲው ከኮቪድ-19 ወረርሽኝ መከሰት ወዲህ ለመጀመሪያ ጊዜ ሐሙስ ግንቦት 4 ቀን 2014 ዓ.ም ምረት በሰጠው ጋዜጣዊ መግለጫ የፖለቲካ ውድቀት፣ የእርስ በርስ ጦርነትና የኢኮኖሚ ቀውስ ተሳስረው ኢትዮጵያን እያናጉ መሆናቸውን አስታውቋል። የኢኮኖሚው ውድቀት በጦርነቱ መዘዝ ሳቢያ የቀጠለ መሆኑን የገለጸው ፓርቲው ለጦርነቱ ምክንያት የሆኑ ጉዳዮች ላይ መፍትሄ ማበጀት ካልተቻለ ለሀገራችን መፍትሄ ማበጀት አንችልም፣ ህዝባችንንም ማትረፍ አንችልም ብሏል። የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና በመግለጫው ላይ መንግስት በኢትዮጵያ የተለያዩ አካባቢዎች ነፍጥ ካነገቡ ታጣቂዎች ጋር የገባውን ጦርነት በድርድርና በውይይት የማይፈታ ከሆነ አራት ቢሆኖች ሊፈጠሩ እንደሚችሉ አስረድተዋል። የመጀመሪያው ቢሆን መንግስት ያለውን ስልጣን፣ የሀገሪቱን ሀብትና ጉልበት ተጠቅሞ ጠላት የሚላቸውን ማሸነፍና ቀሪዎቹንም የፖለቲካ ኃይሎች የሚያፍንበት እንደሚሆን ገልጸዋል። ይህ አይነት ሁኔታ የሚከሰት ከሆነም ስልጣኑን የያዘው ገዢው ፓርቲ ደርግ ለ17 ዓመታት፣ ህወሓት ደግሞ ለ27 ዓመታት እንዳደረጉት መግዛት የሚችል መሆኑን ተናግረዋል። በቀጣይነት የተቀመጠው የዚህ ተቃራኒ የሆነው ቢሆን የትግራይ፣ የኦሮሚያ፣ የቤንሻንጉል ጉምዝ ወይንም ሌሎች ታጣቂዎች መንግስትን የሚያሸንፉበት ነው። እንደ መራራ ፕሮፌሰር ገለጻ ይህ የሚከሰት ከሆነ አዲስ ፖለቲካዊ ስርዓት ማምጣት መቻልና አለመቻሉን የሚፈተንበት ይሆናል። ፖለቲካዊ መበስበስ ተብሎ የተቀመጠው ሶስተኛው ቢሆን ጦርነቱ አሁን ባለበት ሁኔታ ቀጥሎ በመንግስትም ሆነ ታጣቂዎች አሸናፊ ሳይሆኑበት የሚቀጥል ነው። ሊቀመንበሩ ይህንን ቢሆን ሲገልጹ የዚህ ሀገር ፖለቲካ ለተወሰነ ጊዜ መበስበሱን መቀጠልና የረባ ነገርም ሳንሰራ ሞትና ህይወት መሃል ስንገዳገድ መዋል ነው ብለውታል። ይህንን ተከትሎ የሚመጣውና አራተኛ ተብሎ የተጠቀሰው ቢሆን ኢትዮጵያን እንደ ሶቪየት ህብረትና ዩጎዝላቪያ ለመበተን አደጋ የሚዳርግ ስለመሆኑ ሊቀመንበሩ አስረድተዋል። ጉዳዩ ያገባናል የሚሉ ፖለቲከኞች ካላዳኗት በስተቀር የመበተን አደጋ ሊመጣ ይችላል ያሉት መራራ ፍላጎታቸው ኢትዮጵያ እንድትቀጥል የሚፈልጉ ኃይሎች በሙሉ መጠያየቅ እንደሚገባቸውም ገልጸዋል። ሊቀመንበሩ ከእነዚህ ቢሆኖች ውስጥ እንዲህ ሊሆን እንደሚችል ተናግረው ኢትዮጵያ የተሻለ እድል እንዲያጋጥማት ማድረግ ከመንግስት፣ ከፖለቲካ ኃይሎችና በጫካ ከሚገኙ ታጣቂዎች እንደሚጠበቅም አሳስበዋል። ዋናው ጉዳይ የተረጋጋች ኢትዮጵያ፣ ሰላማዊ የሆነች ኢትዮጵያ፣ ዲሞክራሲያዊ ስርዓትን የፈጠረች ኢትዮጵያና ሁላችንንም በእኩልነት ላይ በተመሰረተ መንገድ የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር ነው ያሉት ፕሮፌሰር መራራ ይህ ካልሆነ ጫካን ምርጫ የሚያደርጉ ብዙ እንደሚሆኑም ገልጸዋል። ለእንዲህ አይነት ችግሮች እውነተኛ ሀገራዊ ውይይት ማድረግን ብቸኛ አማራጭ አድርጎ ያቀረበው ኦፌኮ በሂደቱ ላይ ያለውን ሀገራዊ ምክክር ተችቷል። ፓርቲው ህዝብ ግንኙነት ጉዳይ ኃላፊ አቶ ስልጣን ቃሲም ሀገራዊ ምክክሩ አንዱን ጥሎ ሌላውን አንጠልጥሎ እየሄደ ነው የሚል ትችት ሰንዝረዋል። አክለውም ሀገራዊ ምክክር የሚደረገው በፖለቲካ ሀሳብ የተራቀቁ ኃይሎችን ወደ መሃል ለማምጣት መሆኑን አውስተዋል። በአሁኑ ጊዜ ሀገራዊ ምክክር እናደርጋለን ብለው የተሰባሰቡት ኃይሎች በፖለቲካ እይታቸው ምናልባት ስለ ኢትዮጵያ ባላቸው አመለካከት እጅግ በጣም የተቀራረቡ ምናልባትም ስልጣን ተጋርተው አገር እናስተዳድራለን እያሉ ያሉ ኃይሎች ናቸውም ብለዋል። በፖለቲካ አመለካከታቸው ከዚህ የራቁት ኃይሎች ደግሞ ታጥቀው
ጫካ ውስጥ መሆናቸውን በመግለጽ የእርስ በርስ ጦርነት እየተካሄደ ሀገራዊ ምክክር ማካሄድ የሚቻልበት ሁኔታ እንደሌለ አስረድተዋል። ተቋቋመ የሚባለው ኮሚሽንም ገለልተኛ አሳታፊ ነፃ ተአማኒና ጫካ ባሉትም ጭምር ተአማኒ መሆን አለበት። በዚያ ደረጃ ብቃት ከሌለው ትርጉም የለውም ውጤታማ አይሆንም ሲሉ አክለዋል። ሊቀመንበሩ ፕሮፌሰር መራራ ይሄንን ሐሳብ በማስተጋባት የተቋቋመው የሀገራዊ ምክክር ኮሚሽን ትግራይና ደምቢዶሎ ወይንም ቦርና ጫካ ያሉትን ምክክር ውስጥ እንዲገቡ የማድረግ አቅሙ ላይ ያላቸውን ጥርጣሬ ገልጸዋል። እዚህ ያለነው ልንጨቃጨቅ እንችላለን፣ ዋናው ጉዳይ ግን እልቂቱና ጥፋቱ መቆም መቻል አለበት ብለው ምክክሩ የታጠቁ ኃይሎችን ሳያካትት ጦርነት ከቀጠለ ምንም ውጤት እንደማያመጣም ተናግረዋል። ቀጥሎም ከምርጫ ተገፍተን እንደወጣን ከዚህም ተገፍተን ልንወጣ እንችላለን ብለዋል። በግጭቶች ምክንያት ሕይወታቸው እየተቀጠፈ ያሉ ንጹሐን ሕይወት ለመታደግ ወደ ሰላማዊ ንግግር እንዲገባ ያሳሰበው ኦፌኮ ይህንን የማድረግ ኃላፊነት መንግስትና ጫካ ያሉ ታጣቂዎች ላይም እንደሚያርፍ ገልጿል። ኢትዮጵያ ቁጥሩ እየበዛ የመጣውን የተፈናቃዮች ችግር እልባት ለመስጠት የሚያስችል የሕግ ማዕቀፍም ሆነ ስራውን በባለቤትነት የሚሰራ ተቋም እንደሌለ ተነገረ። የኢትዮጵያ ሰብአዊ መብቶች ኮሚሽን ግንቦት 3 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት የ10 ወራት ስራ አፈጻጸም ሪፖርቱን ሲያቀርብ ሀገሪቱ ከተፈናቃዮች ጋር የተያያዙ ችግሮችን ለመፍታት የሕግም ሆነ የተቋም ማዕቀፍ እንደሌላት ተመላክቷል። በየጊዜው በግጭትና ጦርነት ቁጥራቸው እየጨመረ የመጣውን የተፈናቃይ ዜጎችን ችግር መፍታት ባለመቻሉ ብዙዎች ለረጅም ውስብስብ ችግሮች ተዳርገዋል ተብሏል። በየጊዜው ከተፈናቃዮች አያያዝ ጋር በተገናኘ የሰብአዊ መብቶች ጥሰት ቅሬታ ቢቀርብም የእነዚህን ዜጎች ጉዳይ የሚመለከት ተቋምም ሆነ ሕግ ባለመኖሩ ችግሩን ለመፍታት አለመቻሉን ነው የኮሚሽኑ ሪፖርት ያመለክተው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረቡት ሪፖርት አሳሳቢና መሻሻል የሚሏቸውን ጉዳዮች አስቀምጠዋል። በጦርነትና በግጭት ውስጥ ባሉ አካባቢዎች ተከታታይ ክትትል ማድረግን በተመለከተ ችግር መኖሩን ያመላከቱት ኮሚሽነሩ በብሔር በሃይማኖትና በአስተዳደር ወሰን የሚነሱ ግጭቶች ከፍተኛ የሰብአዊ መብት ጥሰቶች ደርሷል ሲሉ ተናግረዋል። የሰብአዊ መብት ጥሰቶችን የማስቆም ዋና ሚና የመንግስት መሆኑን በማስገንዘብም ሁኔታዎች ወደ ነበሩበት ሰላማዊ ሁኔታ እንዲመለሱ ጥብቅ ክትትልና ድጋፍ ያስፈልጋል ባይ ናቸው። መፈናቀልን በተመለከተ ዘላቂ የሆነ መፍትሄ ያጡና ለረጅም ጊዜ የተፈናቀሉ ዜጎች በመብዛታቸው አግባብነት ያለው ጥበቃና ድጋፍ ለመስጠት በቂ ትኩረት ተሰጥቶት የሕግ ማዕቀፍና ተቋም መፍጠር አስፈላጊ መሆኑን አመልክተዋል። ተጠያቂነትና የሕግ የበላይነትን በሚመለከት ደግሞ የመንግስት ኃይሎች የሚፈጽሙት ከሕግ ውጭ የሆነ ግድያ አሳሳቢ ደረጃ ላይ መድረሱን ዶክተር ዳንኤል ገልጸዋል። ኮሚሽነሩ ከዚህ ጋር በተያያዘ በአሳሳቢነት ካነሷቸው ጉዳዮች መካከል የመንግስት ኃይሎች የሚወስዱት ያልተመጣጠነ ኃይል፣ ያለ ፍርድ ቤት ትዕዛዝ ማሰርና በእስር ማቆየት፣ በጋዜጠኞችና ማህበረሰብ አንቂዎች ላይ የሚፈጸም ተደጋጋሚ እስራት እንዲሁም ብሔር ተኮር እስራት ለሰብአዊ መብት ጥሰቶች አጋላጭና እርማት የሚያስፈልጋቸው መሆኑን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር ራኬብ መሰለ በበኩላቸው የተቋሙን ውጤታማ ስራዎችና ተቋማዊ ፈተናዎች በሰፊው ዘርዝረዋል። ክትትልና ምርመራን በተመለከተ በ9 ወራት 1410 አቤቱታዎች አስተናግደናል፣ 65 ቦታዎችን ሸፍነናል፣ ከ700 ያላነሱ ቃለመጠይቆችን አድርገናል፣ እንዲሁም 450,000 ስደተኞች የያዙ 10 የስደተኞች መጠለያ ጣቢያዎች ክትትል አድርገናል ሲሉ ለምክር ቤቱ አስረድተዋል። ኮሚሽነር ራኬብ አክለውም ከ270 ባላነሱ ፖሊስ ጣቢያና ማረሚያ ቤቶች ላይ ክትትል መደረጉን የጠቀሱ ሲሆን ወደ 750 አላግባብ የታሰሩ ሰዎችን ማስፈታታቸውንም አስረድተዋል። በአጠቃላይ በ10 ወራት ወደ 40 የክትትል ውጤቶችን በመግለጫም ሆነ በሪፖርት መልክ ይፋ አድርገናል ያሉት ኮሚሽነሯ፣ ነገር ግን በተፈናቃዮች ጉዳይ ላይ ያለው የሕግና የተቋም አልባነት ለስራቸው ፈተና እንደሆነ ለምክር ቤቱ ተናግረዋል።
ወደ 1.5 ሚሊዮን የሀገር ውስጥ ተፈናቃዮችን የሚያስጠልሉ 47 ጊዜያዊ መጠለያ ጣቢያዎችን በአምስት ክልሎች ክትትል አድርገናል ያሉት ኮሚሽነር ራኬብ፣ ሆኖም የተፈናቃዮችን ቅሬታ የሚሰማና ችግሮችን የሚፈታ ተቋም በሀገሪቱ አለመኖሩ ችግር ፈጥሯል ባይ ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለፓርላማው የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበው የአፈጻጸም ሪፖርት በኢትዮጵያ የተፈናቃዮችን ጉዳይ የተመለከተ ራሱን የቻለ ህግና ተቋም እንዲበጅ ጠይቋል። ኢሰመኮ ከዚህ በተጨማሪ ስራውን ለማስፋትና ቅርንጫፎችን ለማብዛት እንዲረዳው ተጨማሪ በጀት ምክር ቤቱ እንዲፈቅድለት ለቋሚ ኮሚቴው ጥሪ አቅርቧል። ከውጭ ወዳገኘነው መረጃችን ስንሸጋገር የጎረቤት ሀገራችንን የሶማሌ ምርጫ እናስቀድማለን። ጎረቤታችን ሶማሊያ ነገ ፕሬዝዳንታዊ ምርጫ ታካሂዳለች። ይህን ተከትሎም የሶማሊያ ፖሊስ ምርጫ እስኪጠናቀቅ በዋና ከተማዋ ሞቃዲሾ በጸጥታ ስጋት ሳቢያ ከአስቸኳይ አገልግሎቶች ውጪ ሁሉንም ህዝባዊ እንቅስቃሴዎች የሚያግድ የሰዓት እላፊ ተግባራዊ አድርጓል። የታወጀው ሰዓት እላፊ ከዛሬ ምሽት 3 ሰዓት እስከ ሰኞ ጧት ድረስ የሚቆይ ነው ተብሏል። ነገ የሶማሊያ ፕሬዝዳንት የሚመረጠው የታችኛውና የላይኛው ምክር ቤቶች በጋራ በሚሰጡት ድምጽ ነው። ጎሳን መሰረት ባደረገው በዚህ ለስድስተኛ ጊዜ በሚካሄድ ቀጥተኛ ባልሆነ ምርጫ 36 እጩዎች ይወዳደራሉ። ስልጣን ላይ ያሉት ፕሬዝዳንት ሙሐመድ አብዱላሂ መሐመድ ፈርማጆ የቀድሞቹን ፕሬዝዳንቶች ሸሪፍ ሼክ አህመድና ሐሰን ሼክ ሙሐመድን እንዲሁም የቀድሞ ጠቅላይ ሚኒስትር ሐሰን አሊ ኬርን ከእጩ ተወዳዳሪዎች መካከል ናቸው። የራስ ገዥዋ የፑትላንድ ፕሬዝዳንት ሰኢድ አብዱላሂ ዳኒና የቀድሞ ውጭ ጉዳይ ሚኒስትር ፋውዛ የሱፍ አደንም ለፕሬዝዳንትነት ይወዳደራሉ። ፋውዛ የሱፍ አደን ብቸኛዋ ሴት ፕሬዝዳንታዊ እጩ ነች። የነገው ምርጫ ከአንድ ዓመት በላይ ሲጠበቅ የነበረ ሲሆን በምርጫው አሸንፎ ስልጣን የሚይዘው ፕሬዝዳንት የሰርጎ ገቦች ጥቃትና ረሃብን ያስከትላል ተብሎ የሚያሰጋውን ድርቅን ጨምሮ በርካታ ፈተናዎችን ተጋርጠውበታል። እነዚህን ያስፈጽም ይሆን ያሻግር ይሆን የአፍሪካ ጥያቄ ነው። በመጨረሻም በጥቁሩ ባህር ወደቦች መዘጋት ምክንያት በመላው ዓለም በሚሊዮኖች የሚቆጠሩ ሰዎች ሊሞቱ ይችላሉ ሲል የዓለም የምግብ ፕሮግራም ኃላፊ ዴቪድ ቤስሌ ስጋታቸውን ገለጹ። ኃላፊው በመላው ዓለም ሲባል በጥቁር ባህር የሚገኙ የዩክሬን ወደቦች እንዲከፈቱ እንዲፈቅዱ ለሩሲያው ፕሬዝዳንት ጥሪ አቅርበዋል። ከሰሞኑ በከፍተኛ ሁኔታ በሩሲያ ጥቃት እየተሰነዘረበት የሚገኘው የኦዴሳ ወደብ በሚቀጥሉት 60 ቀናት ውስጥ ወደ ስራ ካልተመለሰ በግብርና ላይ ጥገኛ የሆነው የዩክሬን ኢኮኖሚ አስከፊ ውድመት የሚገጥመው መሆኑን ኃላፊው ጠቅሰዋል። ዩክሬን ከጥቁር እና አዞቭ ባህሮች በማገናኘት ረገድ የኦዴሳ ወደብ ያለው ስትራቴጂያዊ ጠቀሜታ ከፍተኛ በመሆኑ በሩሲያ በኩል ወደቡን ለመቆጣጠር ጥረት በመደረግ ላይ ነው። ሆኖም ኦዴሳ የሰብል ምርቶች ዋና መተላለፊያ በመሆኗ በሩሲያ መቆረጡ የዓለም የምግብ አቅርቦትን ስጋት ውስጥ ከቶታል። በአሁኑ ሰዓትም ወደ አፍሪካና መካከለኛው ምስራቅ ሀገራት ሊላክ የነበረ 25 ሚሊዮን ቶን አስቸኳይ የእህል ምርት በወደቡ ላይ መንቀሳቀስ እንዳይችል ሆኖ መቀመጡም ተገልጿል። ይህም በተለይ በእነዚህ አካባቢዎች የሚገኙ ድሃ ሀገራትን ለምግብ እጥረት ተጋላጭ ማድረጉን የአቭኒንግ ስታንዳርድ ዘገባ ያመላክታል። ለዛሬው ከኤምቲቪ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎቻችን እንገናኛለን። ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አትርሱ።